ለ31 ዓመት ጥኑ ገለዋል ወጣኔ ያልኩታ በየመንገዱ ወረወረዋል ፌንት ያደረኩ ጥማ ፌንት ያረገ ይወድቃል እንዳዳን ለገለው ነበር ለትገለው ነበር ወጣውን በኢየሱስ ስም ገለው ነው ለምን ለምን አስቸጋሪ ሰው ነው እ አስቸጋሪ ሰው ነው ለምን ደም ትገለው ቀባት እንዳይቀባና እንዳያገለግል እንዳይናገር ዘር ማንዘሮችን እንዳያድን ይቺና ገለው አለው ነው የምትለው ምን ያህል ጊዜ ሆነ በሱ ውስጥ ከገባ 30 ከህፃንነቱ ጀምሮ ከብላት ከህፃንነቱ ጀምሮ የናት ያባቱና ድግምት ነኝ የናት ያባቱና ድግምት ነ ስንት ሆነ ነው ያለው በሱ ውስጥ 38 ሚሊዮን 38 ሚሊዮን ድግምት ከዘር የመጣ ክፉ መንፈስ አሁን ወጣ በኢየሱስ ስም ገለዋል ሆረ ወጣ ነው ያልኩ ወጣ ምን አርጋል እስካሁን እንዴት አርግ በየመንገዱ ወረወረዋለሁ ፌንት ያደረኩ ጥለዋለሁ ፌንት ያረገ ይወድቃል አንተ ነህ ያን የምታደርገው ሐሙስ ለታም ጥየው ነበር እ ሐሙስ ለታም ጥየው ነበር አሁን ሐሙስ አህ የዚህ የፋሲካ ሐሙስ እና ሰዎች አንዘተው ወደ ቤት ወሰዱት አዳኑት ልገለው ነበር ያን ለትም ልትገለው ነበር አህ ምን በሽታ ነው የሰጠው ኪንታሮት ጨጓራ ከሆዱ ደግሞ ደም አስወጣታለሁ ደም ታስወጣዋለህ አዎ ለ31 ዓመት ጥኑ ማለት 31 ዓመት ነው የታመመው አንተ ነህ ይሄን ያደረከው በጽሙ አ በሉጣ ሆን እሺ በሽታን ይዘይድ ውጣውን በኢየሱስ ስም በሉጣ ውጣ በኢየሱስ ስም አዝዣለሁ ውጣ በኢየሱስ ስም ውጣ በኢየሱስ ስም ዘላለም ነጻ ሁን አይዞ ሰላም ነው ናይዞ ሰላም ነው ሰላም ነው ማን ትባላለህ ስሜ በጥንቆላ የወጣው ሸዋዬ ነበር አሁን በራሴ አብርሃም ብያለሁ በጥንቆላ ነው ሸዋዬ አሁን በመዝገብ ላይ በህግ የሚታወቀው ስምህ ማን ነው? ሸዋዬ። ጠንቋይ ነው ያወጣው ያን? ጠንቆ አባቴ ነው በጥንቆላ ይገላል ሲሉት እሱ ነው እንደዛ ያደረገው። እንደንዳት ሞት ፈልጎ። አይ እሱን ይገላል ሲሉ ጠንቋው ስሜን ቀይሮት ነው። አሁን ምን ይስማሃል? ምን ተሰማ? አሁን ያዞረይ ጥለይ ነበር አሁን ሰላም ነው። እዚህ ጋር ሁሉ ውስጤን በሙሉ እንትን አይምሮ እንደዚህ ያዞረይ ነበር። ያዞረህ ነበር። እስኪ ወደ እኔ ተመልከት ወደ እኔ እጻሁን ለዘላለም በኢየሱስ ተነስ